ርዕሰ ጉዳዮችን እናነሳለን። ቀዳሚ የምናደርገው ደግሞ ቫይረሱ በደሞ ውስጥ ያለ ወጣት የህይወት ተሞክሯን ታካፍለናለች። ለ13 ዓመት ያህል ከቫይረሱ ጋር ኖራለች። እንዴት መኖር እንደሚቻል፣ እንዴት መድኃኒትን በአግባቡ ወስዶ መኖር እንደሚቻል በሰፊው ዳሳልናለች። እሷን ተሞክሮ ተከታትለን ተመልሰን እንገናኛለን። ቫይረሱን በደሜ ውስጥ መኖሩን ያወቅኩት 97 ላይ ነው። ምንም አረብ ሀገር ሄዳለሁ ብያለሁ ሲመረመር አለብሽ ተባልኩኝ። በነገራችን ላይ ግን ሲሰራ ስትሰራኝ ነበር አንደኛቷን ሴት ሳያት እዛ ጋር ዶክተር፣ እኔ እኮ ራስ ምታት ሆኖ አልቻልኩት ምናምን ስትል እኔ ምንድን ነው እንዲህ መሆኑን ያልኩት። ከጥቁር አንበሳ ያለቀሱ እኔ ቤት የሚገባሁት እዚህ አቃቂድ ደርስ ማለት ነው። እና የሆነች አብረን ውስጥ አራት ልጆች ነበሩ። እነሱ በእነሱ ብርታት የሚመጣት እንጂ አልመጣም ነበር ስመጣ ያው እናቴም ደግሞ ቫክሲን ተሰጥቶ የነበረ በወቅቱ እኔ ቫክሲን እንደሆነ አላውቀውም እና ወረቀቱ እንዳለ ሽንት ቤት የከተተችው ናት። ስመጣ መሞት ወዲያው መሞት ነገር ምናምን ነገር አይመጣም። በዛ ዋለች አበደች። እሷ በቃ ልጄ ትሞታለች አሁን ምናምን ብላሳ ቀጥታ ወደ እኔ እኮ በደ ጠፈል ነው የሄድኩት። ራሴ እንትን ካልኩ በኋላ ግን ሲጀመር በቃ ሰዎችን ራሱ በጣም እንደ ጦር ነበር ምፈራቸው። ለምን ዘሉ ወደ ሰው መሄድ ምናምን ነገር ነበር የሚያስለኝ። በዛ የግንዛቤ ጥራትም ስለነበረ ነው በጎ ፈቃደኛ ስለሚሰራ ምንም እንትን የለው። በዛን ሰዓት ግን ከባድ ነበር። እግዚአብሔር ይመስገን ከ97 ራሴን ካወቅኩ በኋላ እያልኩ እያልኩኝ ወራት ለሶስት ወር እያልኩ እንደሚሄድ ሰዓት ደህና እንትና እ ራሴን ደግሞ እንደገና ጤና ጣቢያ ትጋሚ ልጆች የሚሄድ እጅ ያስመረምር ስመረሙ ልጆች ጤነኛ ነበሩ። ከዛ ልክ እንትን ስል ቫክሲን ሰጠኝ። እስከ 2007 ድረስ በቫክሲን ነበር ይመ መጀመሪያ አለብኝ ልጄ ራሴውን በራሴው ማለት ነው። ለምን በጎ ፈቃደኛ መስራት ገባ። በቃ በቆረጥ አላማነት ወገኔ ይዳን በእኛ ይዳን የሚለውን ነገር ስሰማ አንዳንድ ጓደኞችን ስጠጋቸው ምን ስላቸው እድሜ ለመንግስት ያን ጊዜ ስንዴ ምናምን ይሰጥ ነበር። በዛ ማለት ስንዴ የሚሰጥሳቸው ሰዎች ጋር ልምድ ልውውጥ ምናምን ሳገኝ ነገር የሚሰራ ነበር እዚህ ጋር ራሴ ተስፋ እንትን ያገኘው እኔ ባሌ ሞቷል። አሁን ግን አለው እግዚአብሔር ይመስገን ተስፋ ያልጨለመን ገና ኖራለሁ። ከዛም ባለቤቴ ነው እሱ እጅ ከፍንጅ ነው ያስቋቸው። ግን ያው ምንም ማድረግ አልችልም። ሁለቱ ሞተዋል። አሁን እሷም እሱ አልፏል። እኔ ግን አለው እኔ አሁን እዚህ ዳን ነው በቃ በራሴ እኔን አይቶ በእኔ ተሞክሮ ወስዶ እዚህ ዳን ነው አሁንም ቢሆን ማለት ነው። መድኃኒቱ በጣም ቆንጆ ነው። መድኃኒቱ ባይኖር ህዝብ ባልኖረ ነበረ። በጣም መድኃኒቱ በሳይ ለሰዎች መድኃኒቱ ሳልጀምር ላይ 97 እስከ 97 በባክትሪን ነበረ። ሁለት ወር ታሜ ቀንቻለሁ። መድኃኒቱ ሳልጀምር ላይ ግንዛቤ መጥራት ነበረኝ። በጎ ፈቃደኛ የሚንከባከበኝ አልነበረኝም። በዛ ሰዓት ራሴ ወደዚህ ስገባ ነው በጎ ፈቃደኛ ምን እንደሆነ ያወቅኩት። እናንተ ነው ግን 97 ላይ ሁለት ወር ታሜ ስተኛ ራሴው መጣው ሄድኩኝ ዶክተሩ ባይ መድኃኒት መጀመር ፈልጋሉ ትንሽ ምትባለው እንደሆነ ቶሎ እንዳልጀምራለች ለምን ይላታል። አልጋ ላይ ካልወደቁ በስተቀር መድኃኒት መጀመር አይቻልም። መንግስት የሚያመጣው እኮ በቆሞ ለሚሄዱ ሳይሆን ለተኙት ነው ስትል ጊዜ መጀመር ካለባት መጀመር አለባት ያላት እሱ ማለት ነው። እግዚአብሔር ይመስገን ከ97 ጀምሮ እስካሁን ድረስ አለሁ። እኔ መንግስትን ማመስገን የምፈልገው መድኃኒቱ በመምጣቱ ከኛ በፊት የነበሩት ወገኖቻችን ስንቶቹ ናቸው የረገፉት በዛን ሰዓት ማለት ነው። ያለማወቅ መድኃኒት የለም በሀገራችን ላይ። አሁን ግን በነፃነታችን ነፃነት ነው በነፃነት ወስደን ነው መንግስት ነፃ ነው። እንከፍልበት ታሪክ የለውም ምን የለውም። እንደ ራሳችን ሰልችቶን ካልቀረን በስተቀር ቫይረሱ የተያዙት ጤነኛውን ሰው ባያበላሽ እኔ በራሴ ወረዳ ላይ ስለማውቅ ማለት ነው። ራሳቸውን ጠብቀው እግዚአብሔር ይመስገን የሀብታም በሽታ ነው ቫይረሱ። ጥንቃቄ ይፈልጋል። ግን መድኃኒትሽን በሰዓቱ ከወሰድሽ፣ ራሽን ከጠበቅሽ፣ ከበላሽ ከጠጣሽ፣ ራሽን አይመውሽን ነጻ ካረግሽ ትኖሪያለሽ እግዚአብሔር ከፈቀደልሽ ድረስ ማለት ነው። ግን አንዳንድ ግንዛቤ ጎደላቸው ሰዎች አሉ። ፈጣሪን ፈርተው መድኃኒታቸውን በሰዓቱ እየወሰዱ ሰዎች የሌላውን ህይወት ባያበላሹ ያንን የምንቃቸው እኔም በጣም አሁን ራሱ ሲገበቁ ፈቃደኛ ቆሳሌ ይሰራለሁ ማመጣት ልቻለች ቢሮ ተቀጣጠረ ያለ መድኃኒት አቋርጣ ተደብቃ ደስ ለምትቀርባ ሴት ነበር። ያቺ ሴት እኔ በጎ ፈቃደኛ እንደምሰራ ስለማቅ ስለምታቅ ወደ እኔ ጋር ያመጣቻት እናንትን ያልቻት። ስለዚህ መድኃኒታቸውን ባያቋርጡ ደስተኛ ነኝ።
መድኃኒት ማለት ህይወታቸውን ይዞ የሚቆይ ነው። ተመልሰን መጥተናል ተመልካቾቻችን። በህይወት ተሞክሮ አጅግ እንደተማራችሁ ብዙ ነገሮችን እንደወሰዳችሁበት ተስፋ እናደርጋለን። አሁን ደግሞ የምንሄደው የፌደራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽህፈት ቤት ከጤና ጥበቃ ሚኒስቴር ጋር በመሆን ከ2015 ከ2020 የስትራቴጂካዊ እቅድ ተነድፏል። በዛ ዙሪያ የሁለት ዓመት ከሩቡን ግምገማ ልንለው እንችላለን ተወያይተውበት ነበረ። በዛም ላይ የተነሱ ሶስት ነጥቦች አሉ። በ2020 ወይም በ2020 ሊደረስባቸው የታቀዱት 90% የሚባሉት አሉ። የመጀመሪያ 90% የሚያክለው ህዝብ ወይም ደግሞ ሰው ተመርምሮ ራሱን አውቆ ኤችአይቪ ኤድስ እንዳለበት እንዲያውቅ ጤና ተቋም እንዲመጣ ይፈልጋል። ሁለተኛው 90% ደግሞ ኤችአይቪ ኤድስ እንዳለባቸው አውቀው የጸረ ኤችአይቪ ኤድስ መድኃኒታቸውን እንዲጀምሩና ክትትል እንዲደረግላቸው ይፈልጋል ማለት ነው። ሶስተኛው 90% ደግሞ የመከላከልና የመቆጣጠር ስራ የሚሰራበት ነው። 90% ያክል የመከላከልና የመቆጣጠር የፌዴራል ጤና ጥበቃ ሚኒስቴር ከፌዴራል ኤችአይቪ መከላከልና መቆጣጠር ጽህፈት ቤት ጋር በመተባበር የአምስት ዓመት ስትራቴጂክ እቅድ ግማሽ ዓመት የስራ አፈጻጸም ግምገማ በያዝነው ሳምንት በመዲናችን አዲስ አበባ ተደርጎ ነበር። ከተለያዩ ተቋማት የተውጣጡ በአገር ውስጥና በዓለም አቀፍ ደረጃ በዘርፉ በቂ ልምድና ተሞክሮ ያላቸው ባለድርሻ አካላት፣ ለጋሽ ድርጅቶችና ከፍተኛ ባለሙያዎች በግምገማው ወቅት ተገኝተዋል። የውይይቱ ዋና ዓላማ የኤችአይቪ የአምስት ዓመት ስትራቴጂክ እቅድ፣ የሁለት ዓመት ተኩል የስራ አፈጻጸምና በአፈጻጸም ወቅት በተገኙ መልካም ተሞክሮችና በተስተዋሉ ችግሮች ዙሪያ ለመወያየት ያለመ ነው። ኤችአይቪ ከውጭ የሚመጣው ገንዘብ ከጊዜ ወደ ጊዜ እየቀነሰ መጥቷል። ስለዚህ ይሄ ትንሽ ገለልተኛ የሆነ አካል በደንብ ስራውን ከሰራ ክፍተቶችንም ከሁሉም ነገር ነፃ ሆኖ የራሳቸውን ኦፒኒየን የራሳቸውን ምን ማድረግ እንዳለብን የሚጠቁም መረጃ እናገኛለን ብለን ነው የምናስበው። 2013 ጀምሮ የኢፒደሚክ ወይም የኤችአይቪ ኤድስ ኢፒደሚክ ሁኔታ በህብረተሰብ ውስጥ እየቀነሰ ነገር ግን በተወሰኑ የህብረተሰብ ክፍሎች ውስጥ እየበዛ ስለመጣ በፊት ከነበረው ሰፊ መልስ አሁን ጠበብ ተደርጎ ሪሶርስም ዲክላይን እያደረገ ስለሆነ ወደዛኛው ህብረተሰብን ይበልጥ ተጋላጭ ወደሆነው ህብረተሰብ ላይ ያተኮረ ነው። ለሚቀጥሉት ሁለት ዓመት ተኩል የተቀመጡትን ግቦች ከማሳካት አንጻር መከናወን በሚገባቸው ተግባራት ዙሪያ ውይይት ተደርጓል። መቀዛቀዙ ጉዳይ አሁንም ትልቅ ትኩረት የሚሰጠው ነው። እንዳልነው 613,000 የሚሆኑ ፖዚቲቭ ሰዎች አሉ። አሁንም ወደ 15,000 የሚሆኑ ሰዎች አዲስ በኤችአይቪ የተያዙ ነው። ያንኑ የሚያክል ቁጥር በየአመቱ አዲስ እየሞቱ ነው ያሉትና ችግሩ አሁንም አሳሳቢ በሆነ ደረጃ ላይ እንዳለ ቀደም ሲል ከነበረው አመታት የመቀነስ ነገር ቢኖርም ነገር ግን አሳሳቢ የሆነበት ደረጃ ላይ መኖሩ ማወቅና ለዛ እንግዲህ አንዱ ችግር እሱ ነው፣ መቀዛቀዙ ማለት ነው። ይሄ አንድ ታስቀምጥ። ሁለተኛው ከውጭ የሚገኘው ድጋፍ እየቀነሰ የመምጣቱና በእኛ አቅም ደግሞ አካባቢያዊ ሀብት ወይም ሀገራዊ ሀብት ለኤችአይቪ ሞቢላይዝ አድርጎ መድቦ ከመስራት አንጻርም የሚቀረን ነገር አለ። ዘነጋቱ ላይ አሁን ሁሉም መነቃቃት ታይቷል ማለት ይቻላል። በአሁኑ ጊዜ በተለይ ከአንድ አመት በፊት ያው መዘናጋቱ በጣም ከፍተኛ እንደነበረ ሁላችንም የምናውቀው ነው። ሚዲያም በከፍተኛ ደረጃ አሁን እየሰራ ነው ያለው። ትምህርት ሴክተር በተለይ እነዚህ ወጣቶች በትምህርት ሴክተር ውስጥ ነው ያሉት። ትምህርት ሴክተር ከድሮ በበለጠ የራሱ እቅድ አውጥቶ በራሱ መንገድ ስራውን እየሰራ እንደሆነ ከሁለት ሳምንት በፊት በጋራ ስንገመግም ነበር። ጥሩ ጅምሮች አሉ። ምናልባትም በዚህ ከቀጠል ጥሩ ውጤት እናስመዘግባለን የሚል እምነት አለኝ። መቀዛቀዙ አሁንም እርግጥ ከበፊቱ የተሻለ ነው። አሁንም ብዙ መስራት እንዳለብን ነው እንደ ሀብኮ የምናየው ያለ ነው። እቅዱ ሲዘጋጅ ኤችአይቪ ኤድስን በመከላከል የጸረ ኤችአይቪ መድኃኒት በአግባቡ በመጠቀምና በእንክብካቤ ዙሪያ ትኩረት ያደረገ ነው። ከኤችአይቪ ኤድስ ምላሽ አንጻር ከጤና ኤችአይቪ ኤድስ እንደ ጤና የሚደረገው ምላሽ በጣም ጥሩ ነው። የዓለም ማህበረሰብም ከጤና አንጻር እየሰጠ ያለው ድጋፍ በጣም ጥሩ ነው። ኤችአይቪ ኤድስ ደግሞ የህክምና አገልግሎት ብቻ አይደለም፣
ከዛሬ 30 ምናምን በሚናይበት ጊዜ HIV በሁለት ወይ በእነዚህ ታዎች ላይ ነው ተገኘው። ከዛ የመከላከል ስራው ላይ ብዙ ተሰራ። መባዛት እና ሀገራዊ ችግር መሆኑም ደረጃ ደርሶ ነበር። ተስፋ የሚያስቆርጡ ጊዜዎችም ነበሩ። ከዚህ አንፃር የባለፉት አመታት በተለይ ከ1998 ጀምሮ ተሰሩ ስራዎች ጥሩ ናቸው። እነዛም መቀዛቀዞች ይስተዋላሉ። ህብረተሰቡ አሁን HIV መከላከል የባህሪ ለውጥን የሚጠይቅ ግንዛቤ ማሳደግ፣ እርስ በርስ መማማር፣ መነጋገር የሚጠይቅ ስለሆነ ህብረተሰቡ አሁንም እነዛን በፊት ስንፈጽማቸው የነበሩትን የግንኙነት አግባቦችና እንትን ለማሻሻል የምናደርገው ላይ በደንብ መሳተፍ እና ባለቤት መሆን ያስፈልጋል። በተባበሩት መንግስታት UNAIDS የHIV/AIDS ወረርሽኝን እንደ አውሮፓ ዘመን አቆጣጠር በ2030 ለማጥፋት እንዲያስችል ከተቀመጠው ግብ ከማሳካት ጋር በሶስት ዘጠናዎች አጽንኦት ተሰጥቶት የተዘጋጀ እቅድ ነው። ዘጠና ፐርሰንቱ ከሁሉም ክፍል በኤችአይቪ ውስጥ 90% ራሳቸውን ተመርምረው ማወቅ አለባቸው ነው። ማለትም ከ613000 ውስጥ ከተመረመሩና ራሳቸውን ካወቁት ውስጥ ያን 90ውን ደግሞ ትሪትመንት ላይ ማስቀመጥ አለብን ነው። ይሄንን ስናይ አሁን ባለን ደረጃ 71% ከሁሉም ካጠቃላይ ካሉን ውስጥ 71% ይሰጠናል። ይሄ ፖዚቲቭ ከሆኑት ራሳቸውን ካወቁት ውስጥ ከ81 ነው የሚጠበቅበት፣ እኛ ደግሞ 71% ሰጥተናል ማለት ነው። ኢትስ ፕሮግረሲንግ ዌል ማለት ነው። ሰርድ 90 የሚባለው ደግሞ ሁሉም ትሪትመንት ላይ ካስቀመጥናቸው ወይም ከጠቅላላው ደግሞ ያ 73%ን ቫይራል ሰፕሬሽን ማድረግ አለብን። ቫይራል ሰፕሬሽን ማለት በሰውነት ውስጥ ምንም አይነት እስከማናቀው ድረስ አንዲቴክተብል ለብል ማድረግ ነው። በተካሄደው ያፈጻጸም ግምገማ መሰረት ሁለቱ ዘጠናዎች አመርቂ ለውጥ የተገኘባቸው ሲሆን በአንደኛው ዘጠና ላይ ክፍተት የታየና በቀጣይነት ትኩረት ተሰጥቶት መሰራት እንዳለበት የጥናቱ ውጤትና ግምገማ አሳይቷል። ኤስቱ ሰርቪስ እንኳን ያገኙት 51% ናቸው። ከ51% ከተመረመሩት ግን 87%ቱ ሰፕሬሽን ሌቭል ደርሰዋል። ይሄ ማለት ግን ከተመረመሩት ነው። የሚጠበቅብን ግን ከጠቅላላ ትሪትመንት ላይ ከሚሆኑት ነው። ስለዚህ ከዚህ አንፃር የሰርድ 90 ጥሩ ፕሮግረስ እያደረገን አይደለም። በሚቀጥለው አግሬሲቭ ሲካሌት ልበል ሰርድ 90 ሚታ እናረግም ማለት ነው። ስትራቴጂክ እቅዱ የግማሽ ዘመን የስራ አፈጻጸም ግምገማ ጥናት ውጤት እንደሚያሳየው ስለ ቫይረሱ ያለውን የግንዛቤና የባህሪ ለውጥ እንዲመጣ የበጎ ፈቃድ ምርመራና የምክር አገልግሎት በማጠናከሩና የጸረ ኤችአይቪ መድኃኒት አቅርቦትና አጠቃቀምን ከማሳደግ አንፃር አመርቂ ስራዎች ተሰርተዋል። ኤችአይቪ በአዲስ የሚያዙ ድል በጣም ቀንሷል። 80% ያህል አዲስ የሚያዙ ሰዎች በጣም ቀንሷል። በተመሳሳይ ሁኔታ ደግሞ ዴዙ ወይም የሞቱ መጠን እንደዚሁ በከፍተኛ ሁኔታ እስከ 82% ከነበረበት በ2000 ላይ ከነበረበት ዛሬ ላይ በጣም ቀንሷል። ይህም ትልቅ አገሪቱ አሳክተዋለች ከሚባለው ትልቁና ከሚጠበቀው ድርሻ ነው። ስለዚህ ትልቁ ነገር በሞት ወገኖቻችን እንዳናጣ በህይወት ያሉትን ደግሞ መድኃኒት በመስጠት ጥሩ ህይወት እንዲኖሩ አምራች ዜጋ እንዲሆኑ ጤነኛ እንዲሆኑ ተደርጓል። በአሁኑ ሰዓት ለምሳሌ 436,000 ሰዎች የጸረ መድኃኒት ጸረ ኤችአይቪ መድኃኒት ወስዳሉ እና በጥሩ ሁኔታ ላይ ናቸው ያሉት። ወደ ስራ ገብተው ስራቸውን ይሰራሉ። ይሄ ነገር ከ2005 በፊት አልነበረም። አሁን ግን በጣም ጥሩ ደረጃ ላይ ነን ያለ ነው። በአሁኑ ወቅት በህብረተሰብ ውስጥ ያለው መዘናጋት በማስቀረት በሚቀጥለው 2 ዓመት ተኩል የስትራቴጂክ እቅድ የተቀመጡትን ግቦች ለማሳካት ካለፈው የስራ አፈጻጸም የተገኙ መልካም ተሞክሮችን በማጠናከር ድክመቶችን በማረም የውስጥ ሀብትን ለማሰባሰብ የባለድርሻ አካላት ከፍተኛ ርብርብ ያስፈልጋል። የተደረጉ ጠንካራ ስራዎች አሉ። ግን ደግሞ በዛ መልኩ የኤችአይቪ መከላከል ላይ የሚሰሩ ስራዎች እንደ በፊቱ የነቃ የማህበረሰብ ንቅናቄ እየተደረገበት ነው፣ ውይይት እየተደረገበት ነው። ኤችአይቪ የማህበራዊ ችግራችን ነው፣ የኢኮኖሚ ችግራችን ነው፣ የጤና ችግር ነው ብሎ ውይይቶቹ አሉ ወይ የሚለውን በደንብ ማየት ያስፈልጋል። በማህበረሰብ ደረጃ የሚኖሩ የመስተጋብሮች ላይ የኤችአይቪ
ከቡና ጠጦ ፕሮግራም ጀምሮ እንደዚህ ጥሩ ጥሩ ስራዎች ነበሩና በዛ አግባብ እየሄደ ነው ብሎ ማየት ያስፈልጋል። ግን እንደ ሀገር አቀፍ ደረጃ ብሔራዊ የኤችአይቪ ኤድስ መከላከያ መቆጣጠር የንቅናቄ ስራዎችን ብሔራዊ ምክር ቤቱም መልሶ ጉዳዮችን እንዲያይ ለማድረግ የተደረጉ ጥረቶች አሉ። ግን በዛ መልኩ ጠንካራ ነው የሚል እምነት የለም። እንደ ጤና ጥበቃ ሚኒስቴርም እንደ ኤችአይቪ ኤድስ መከላከያ መቆጣጠር ጽህፈት ቤትም በደንብ መጠናከር አለበት። ተመልሰን መተናል ተመልካቾቻችን። የአምስት አመቱን የስትራቴጂክ እቅድ ወይም ደግሞ የሁለት አመት ከሩቡን ስትራቴጂክ እቅድ ያያችሁት ይመስል ነበር። የደረሱበት ሁኔታ፣ የተፈጸመበት ሁኔታና የሚቀራውን ስራዎች በሰፊው አይተናል። አንድ መረጃ እስቲ ወደ እናንተ ላደርሳችሁ። የጸረ ኤድስ መድኃኒቱ ከውጭ ሀገራት ነው ወደ ሀገራችን የሚገቡት። አንዷ የጸረ ኤችአይቪ ኤድስ መድኃኒት በ1.50 የአሜሪካን ዶላር ድረስ ልትገዛ ትችላለች። እጅግ በጣም ብዙ ብር ነው። ብዙ ጊዜ በነፃ ከመንግስት አካላት ወይም ከመንግስት ተቋማት ሲሰጡ ርካሽ ሊመስሉን ይችላሉ። በጣም ውድ ናቸው የሚመጡበት ሁኔታ። የታዳጊ ለሆኑ ሀገሮች የሚረዱ ተቋማት ስላሉ እንዲሁም የመንግስት ድጋፍም ስለሚታከልበት ቀላል ሊመስለን ይችላል። ግን አንዷ የጸረ ኤችአይቪ ኤድስ የመከላከያ መድኃኒት ከ1.5 ዶላር በላይ ልታወጣ ትችላለች ማለት ነው። እንግዲህ ከዚህ በማስከተል ደግሞ ከፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽህፈት ቤት መልእክት ይኖረናል። እሱን መልእክት እንድትከታተሉ እጋብዛለሁኝ። ሳምንት በተለየ መሰናዶ በሌላ አቀራረብ ደግሞ ተመልሰን ወደ እናንተ እንደርሳለን። አብሮነታችሁ ከኛ ጋር ይሁን ማለት ነው ለዘላቂነቱ። ፕሮግራሙን በመምራት እኔ ናትናኤል ሲያብራችሁ ነበርኩ። በዝግጅቱ በኩል ደግሞ ልደቷ ታመነ አብራን ነበረች። በካሜራችን በኩል ደግሞ ሚሊዮን አብሮን ነበረ። ሳምንት እስክንገናኝ እንግዲህ ቸርን ሰንብት። ውድ ተመልካቾቻችን ከፌዴራል ኤችአይቪ መከላከያና መቆጣጠሪያ ጽህፈት ቤት ከሴቶችና ወጣቶች ዳይሬክቶሬት ዳይሬክተር ወይዘሮ ፍሬዎት ደብረጽዮን ስለሚሰሯቸው ስራዎች አንዳንድ ነገሮችን እያወራን አብረን እንቆያለን። በዋናነት ያው የኤችአይቪ መከላከያና መቆጣጠሪያ ጽህፈት ቤት በሴቶችና ወጣቶች ላይ ልዩ ትኩረት አድርጎ ስለሚሰራ ያንንም ሰፖርት የማድረግና ሌሎች ሴክተሮች ደግሞ በሴቶችና ወጣቶችን ለማካካስ ወይም ይህንን ለመመለስ አሁን ባለፉት ወራት ጽህፈት ቤታችን ሰፊ ንቅናቄዎችን እያደረገ ነው። ወጣቱ በተለይ አሁን ለኤችአይቪ ሳይሆን የሚጠነቀው ለግዝና ለመሳሰሉት እንጂ ለበሽታው ብዙ ግድ እንደሌላቸው ነው የሚያሳዩት መረጃዎች። እና ከዚህ ጋር ተያይዞት እናንተ ምንድን ነው አዌርነስ የግንዛቤ ስራዎችን በትምህርት ቤት ሊሆን ይችላል፣ በተለያዩ የመድረክ ቦታዎች ሊሆን ይችላል እየሰጣቸው ያላቸው? መዘናጋቱ በእነዚህ እድሜ ክልል የመጣው ቀደም ሲል በሽተኞች እናያለን፣ በየሆስፒታሉ ሰዎች ሲሞቱ እናያለን። ይህንን ሲያዩ ጥንቃቄ ይወሰድ ነበር። አሁን ግን ይሄ ስለሌለ በሰፊው ያለው ሁኔታ ወጣቱን እንዲዘናጋ አድርጎታል ብዬ ነው የማስበው። ስለዚህ አሁን በቀጣይ በሚኖረን ፕሮግራሞች፣ በተለይ ደግሞ ቅድም እንዳልኩት በትምህርት ሴክተር ወጣቱን በሚገኝበት በሰፊ በሚገኝበት ቦታ ላይ ሰፊ ስራዎችን ለመስራት ሴክተሩም ሁለቱ ጽህፈት ቤቱና ሴክተሩ በጋራ ሆነው የያዟቸው እቅዶች አሉ። ኢንቬንሽኑ የሚዘጋጅ እቅድ አለ። እሱ እቅድ ላይ ወጣት ሴቶችንና እነዚህ አፍላ እድሜ ላይ ያሉ ሴቶችን ልዩ ትኩረት ሰጥቶ እንዲሰራ የራሱን የቻለ ፒላር ወጣ የተሻለ እንቅስቃሴ ይኖራልና ለውጥ ይኖራል ብዬ ነው የማስበው። በተለይም ደግሞ እነዚህ ኤችአይቪ ፖዘቲቭ የሆኑ ወጣቶችን ትኩረት አድርገን የምንሰራበት ስራ ኦልሬዲ የጀመርናቸው ስራዎች አሉ። አሁን ግን አጠናክረን ከተለያዩ ሴክተሮች ጋር በቅንጅት የምንሰራው ነው። ሀብኮ ከማስተባበር በላይ የመፈጸም እንትን ማንዴቱ አይደለም። ስለዚህ ፈጻሚዎችን በማስተባበር ፓርትነሮችንም በማስተባበር የተሻለ ስራ ለመስራት እቅድ ተይዟል። የምናየው ለውጥ ይኖራል ብዬ እንደ ጠንካራ ጎል እስካሁን የተሰሩ በቀጣይ በተለይ ደግሞ ሴቶች ላይ በተለይም ደግሞ እነዚህ ሆትስፖት የምንላቸው ወይም ልዩ እነዚህ በተንቀሳቃሽ ሰራተኞች የሚበዙባቸው የቋሚ ያልሆነ የስራ ይዘት ይዘው የሚንቀሳቀሱ የህብረተሰብ ክፍሎችን ተከትሎ ማይግሬት የሚያደርጉ ሴቶችን መሰረት ያደረገ ስራ እየሰራ ነው። ወደፊትም የምንሰራው ስራ ነው የሚሆኑና ይሄ አንዱ ሴቶችን ልዩ ትኩረት ሰጥተን የምንሰራበት ነው። እስካሁን ግን እነዚህ ሴተኛ አዳሪዎች ላይ የሰራናቸው ስራዎች
ጥሩ ውጤት አምጥተዋል ብለን ነው የምናስበው። እሱ ላይ ስንሰራ ደግሞ በአብዛኛው ጀነራል ፖፑሌሽን ወይም አጠቃላይ የህብረተሰብ ክፍሉን ወጣቱንም እንደርሳለን። ማህበረሰቡ ይህንን ለውጥ ለማምጣት ምን ይጠበቃል? እንግዲህ ሁሌም አንድ ሰው የሚወጣው ከቤተሰብ ነው። ከቤተሰብ ሲወጣ ቤተሰብ ለወላጆች ለልጆቹ የሚያደርገው ክትትል ይኖራል፣ የሚያስተምረው ትምህርት ይኖራል እና ወላጅ ነው የመጀመሪያ ኃላፊነት ያለበት። ወላጆች ለልጆቻቸው ግልጽ የሆነ በተለይ ወጣቶች እንደየእድሜያቸው ግልጽ የሆነ ምክክር በማድረግ የተሻለ ልጆችን የማፍራት የተሻለ ህብረተሰብን ከመገማት አስተዋጽኦ የማድረግ የቤተሰብ ኃላፊነት ነው የመጀመሪያው። እንደ ድሮ ደግሞ ቤተሰብን ጎረቤት ጎን ለጎን ልጆችን በጋራ የማሳደግ ኃላፊነት ድሮ እኛ ስናድግ እንደዛ ነው የጋራ ኃላፊነት መሆኑን ህብረተሰቡ ሁሉ ለየልጆቹ የኔ አይደለም ብሎ ሳይሆን ሁሉም የኔ ልጅ ነው። የእሱ ልጅ ጤነኛ ጥሩ የሚሆነው ወይም ስነ ምግባር የሞላ ልጅ የምታገኘው ጎረቤትሽም ስነ ምግባር የሞላ ሲሆን፣ ስለዚህ ተጋግዘውና ተባብረው ህብረተሰቡ ማሳደግ አለ። ተመሳሳይ ከህብረተሰቡ ጋር እየተወያየ ጥሩ ህብረተሰብን የመፍጠር ኃላፊነት ስላለበት ከትምህርት ቤት ከቤተሰብ እና ከማህበረሰብ ጭምር ኃላፊነቱ ይወጣና በቴክኖሎጂ የታገዘ ፈጣንና ከኛ የተሻለ እድልም ያለው እውቀትም ያለው ትውልድ ነው። ስለዚህ ይህን ትውልድ ደግሞ በስነ ምግባር ቢገነባ የተሻለች ኢትዮጵያን ያመጣል ብዬ አስባለሁ። ውድ ተመልካቾቻችን ከፌዴራል ኤችአይቪ መከላከያና መቆጣጠሪያ ጽህፈት ቤት ወይዘሮ ፍሬህይወት ደብረጽዮን ጋር ነበረ ቆይታ ያደረግነው። በቀጣይ ደግሞ ከሌላ እንግዳ ጋር አብሬያችሁ ቆያለሁ። ሰላም። በሰላም ዘመን የሰራ በደስታ ጊዜ ስኬታማ የሆነ ሁሉ ጀግና ቢባለን፣ በተቃራኒው ደግሞ በክፉ ዘመን ሀገር ስትቀማ ቆሞ ላለማየት ራሱን የሰዋ እሱ ከሁሉም የሚልቅ ጀግና አርበኛ ነው። ፋና ቀለማት የመዝናኛ ሰዓታችን በቤተሰብ ጥየቃ ሁላችሁም ቤት እንመጣለን። በቤተሰብ ጥየቃችን በረፍት ቀናችሁ እሁዳችሁን ልዩና የማይረሳ አዝናኝ ቤተሰባዊ ቆይታን ከእናንተ ከተመልካቾቻችን ጋር ያደርጋል። ማህበራዊ ህይወታችሁን ከቤተሰብ ፍቅር ጋር አጣምሮ ከእናንተ ለእናንተ በቤተሰብ ጥየቃ ሰዓታችን ወደ እናንተ እናደርሳለን። ጠብቁ፣ ሁላችሁም ጋር እንመጣለን። የእሁድ ሰው ይበለን። ጥበብ በፋና በዚህ ሳምንት የተለያዩ ቅንብሮችን ይዞላችሁ ይቀርባል። የኢትዮጵያ ስነ ጽሁፍ ለሚቃኙ ሰዎች ይህንን ዘመን ከኢስማከ ስራዎች ነጥለው ማየት አይቻላቸው። እናም አናቀው ሀገር እኔና ተስፋዬ ጽድ ፍለጋ ሄደ። ሽመልስ ምን እያደረጋችሁ ነው? ለቲያትር ጽድ እዚያም ቲያትር ይታያላ ልንሰራ። አረ ፖሊስ እየመጣ ነው ተባለ።